እዚህ ሳምንት ዋና ጉዳያችንን ያረግነው የእንጦጦ ፓርክን መከፈትን ተከትሎ በእንጦጦ አካባቢ እንጨት በመልቀም እና በመሸጥ የተዳደሩ የነበሩ ሴቶች ወደ ፓርኩ ገብተው ስራ እንዲሰሩ ለማድረግ የተደረገው እንቅስቃሴ ከምን እንደደረሰ ለማየት እና አንዳንድ የነበሩ ቅሬታዎች ምን ይመስላሉ የሚለውን ለማየት ነበረ። እንግዲህ ፓርኩ የተጀመረው የተከፈተው መስከረም 30 ጀምሮ ነው። ያንን ተከትሎ ግን በዛ አካባቢ እንጨት መልቀም ሆነ መሸጥ እንዲከለከል ተደርጓል። ይሄንንም ተመልክተው እንግዲህ እዛ አካባቢ ይሰሩ የነበሩ ሴቶችን በመጀመሪያ ዙር 263 አካባቢ የሆኑ ሴቶች ተመልምለው በጽዳት ስራ በሽያጭና ቆሻሻዎችን በመሰብሰብ እንዲሰማሩ ተደርጓል። ይሄም የሆነው በአሶሲዬሽን ወይም በማህበር እንዲደራጁ ተደርጎ ነው። እዛ አካባቢ እንግዲህ በሄድን ጊዜ ያነጋገርናቸው ሴቶች በብዛት የሚነግሩን ነገር በእንጨት ለቀማ በተሰማሩበት ጊዜ ምንም እንኳን ስራው በጣም አስቸጋሪ ቢሆንም በቀን ከ60 ብር ጠንከር ብለውም ደግሞ በቀን ሁለት ጊዜ መስራት ከቻሉ ደግሞ እስከ 120 ብር ድረስ በቀን ማግኘት ይችሉ ነበር። እዚህ አሁን የተነሳው ቅሬታ እንግዲህ በማህበር ከተደራጁ በኋላ እንደ ተቀጣሪም ባይሆን በሰሩት ያህልክ በወር እስከ 1000 ብር አንዳንዴም ደግሞ ከዛ ያነሰ እንዲያገኙ ነው የሆነው። ቅሬታው የተነሳው በቀን ከ60 ብር ማግኘት የለመዱ ወይም እስከ 120 ብር ማግኘት የለመዱ ሴቶች በወር 1000 ብር ለመኖር ማብቃቃት ባለመቻላቸው ነው። እንግዲህ ብዙ ወጣቶችንም አይተናል፣ ኢቨን ነፍሰ ጡር ሴቶች አይተናል፣ ትላልቅ በጣም እድሜያቸው የገፉ ሴቶችም ለረጅም አመት በዚህ በእንጨት ስራ እጃቸው የተሰበረ ለረጅም አመት የተጎዱ አይናቸውም በደም ብዙ አይነት ሴቶች አይተናል። ግን እነሱ ይሄ ሁሉ ጥረት ለመልካም እንደሆነ ቢያስቡም ግን የሚያሳስባቸው ነገር የዕለት ጉርሳቸው መሆኑን የቤት ኪራይ መክፈል በቀበሌ ቤት ውስጥ የሚኖሩ አሉ። እነሱ እንደውም ትንሽ የተሻለ አኗኗር ይኖራሉ፣ ግን የኪራይ ቤት ውስጥ የሚኖሩ ሰዎች አሉ። 1000 ብር እንግዲህ አሁን አዲስ አበባ ውስጥ ባለው አኗኗር ከኪራይ ቤት የዘለለ ሊሆን እንደማይችል ያው ይታወቃል። እና ይሄን ነበረ ሲያስረዱን የነበሩት። እንግዲህ 263 እዛ አካባቢ ካለው ቁጥር አንጻር በጣም ትንሽ ነው። እንጨት በመልቀም የሚተዳደር ከነበረው ቁጥር አንጻር በጣም ትንሽ ቁጥር ነው። በሁለተኛ ዙር ላይ ደግሞ 200 ያህል ሰዎች መልምለዋል። እነሱም ደግሞ እነሱ በእርግጥ እንደ ተቀጣሪ ነው እየሰሩ ያሉት። 2000 ብር እናገኛለን ብለው ሲጠብቁ ነበር። አሁን ከረንትሊ እስከ 1400 ብር ገና የመጀመሪያቸውን ሊያገኙ እንደሆነ ነው ያስረዱ። እነሱም ተመሳሳይ ችግር ውስጥ ነው ያሉት። የእነዚህኞቹ እንዲሁም ትንሽ የከፋ የሚያደርገው ፓርኩ ከተጀመረ ጀምሮ እዛ ስራ ቦታ ላይ ነበሩ እስካሁን ድረስ አሁን እስካለንበት ወር ድረስ ምንም አይነት ክፍያ ለማግኘታቸው ነገሩን ትንሽ የከፋ አድርጎታል። እንዲሁም አንድ ያነጋገርናት በሽያጭ ላይ የተሰማራች ሴት እንደነገረችን በፊት እስከ 1000 ብር በቀን የምትሰራበት ጊዜ ነበረ። እዛው እንጦጦ አካባቢ የሱቪኒር ወይም የባህል እቃዎችን ለውጭ ዜጎች ለእንግዶች በመሸጥ ነበር የምትተዳደረው ነው። አሁን እንግዲህ ልጆቿን ለማሳደግ ከዛ ላይ ካጠራቀመችው ላይ የቀነሰች እንደኖረች፣ ሌሎቹ ግን እድሜያ በተለይ እድሜያቸው 1000 ብር ስትል አጠቃላይ የሽያጭ ዋጋ ነው እንጂ ትርፋ አይደለም። ግን በቀን እስከ 1000 ብር እንደው ግማሽ እንኳን ብትሰራ በጣም ብዙ ብር ልታገኝ የምትችልበት በሳምንት አንዴ ሁለቴ ብትሰራ ያው አሁን የምታገኘውን ማች ማድረግ ትችላለች ቢያንስ። ሶ ይሄን እነዚህ ችግሮች አሉ። ግን በተለይ ደግሞ እድሜያቸው የገፋና ምንም እንትን የሌላቸው ሌላ አማራጭ የሌላቸው ሴቶች ችግር ውስጥ እንዳሉና መፍትሄ እንደሚፈልጉ ነው በተደጋጋሚ እየነገሩ። በተጨማሪም እዚህ ፕሮጀክት ላይ ትልቅ ድርሻ ያለው ድርጅት ፔትኮ ይባላል። መንግስታዊ ያልሆነ ድርጅት ነው። ሶ በውስጡ ወደ 10 የሚሆኑ ድርጅቶች አሉት። የሚሰሩትም የታሸገ ውሃ ላይና የታሸገ ውሃና ለስላሳ መጠጦችን ማምረት ላይ ነው። ልክ ይሄ እንጦጦ ፓርክ እንደተከፈተ ፔትኮ የቆሻሻ ማኔጅመንቱን ለማስተካከል ብሎ 4 በውስጡ ያሉ ድርጅቶች ተሳትፈው ወደ 10 ሚሊዮን የሚሆን ብር በማውጣት ፕሮጀክት ጀምሯል። እነሱም ውስጥ የተሳተፉት አንደኛው ኢስት አፍሪካ ቦትሊንግ ነው። ሁለተኛው ደግሞ ዋን የታሸገ ውሃ አርኪ ውሃና
ኮባ የተባለ የኢምፓክት ሪሳይክሊንግ የሚሰራ ድርጅት ነው። ሌላ ደግሞ የተደረገው ይሄ የሪሳይክሊንግ መደብ አዘጋጅተውላቸዋል እዛው እንጦጦ አካባቢ። ሶ ምንድነው የሚያደርጉት እነዚህ ሰራተኞቹ ቆሻሻቸውን ሰብስበው የታሸጉ ስፔሻሊ የታሸጉ ውሃዎችን ቆሻሻዎችን ሰብስበው ሪሳይክል እንዲያደርጉና ከዛውም ውስጥ ወደ 10 የሚሆኑ ተንቀሳቃሽ ተሽከርካሪዎች ተዘጋጅቶላቸዋል። ሶ ያጠራቀሙትን ቆሻሻ እንዳለ እዛ አድርገው ሪሳይክል ተደርጎ እንዲሄድ ማለት ነው። ማህበር ውስጥ ያሉት ሰራተኞች 4 የሆነ የተለያዩ የገቢ ምንጮች አሏቸው። ከነዚህም ውስጥ አንደኛው በተሰጣቸው ሱቅ ውስጥ ያለውን የሚሸጡትን ትርፍ መውሰድ ነው። ሁለተኛው ደግሞ እነዚህ ያጠራቀማቸውን ቆሻሻዎች ረጲ ለተባለ ቆሻሻን ወደ ኃይል የሚቀይር ድርጅት ለሱ መሸጥ ነው። ሶስተኛው ደግሞ ሪሳይክል ያደረጉትን የታሸጉ የውሃ ኮዳዎችን በማቅረብ ነው ለኮባ ለተባለው ሪሳይክሊንግ ካምፓኒ። ሌላኛው ደግሞ 14 ሬስቶራንቶች ይገኛሉ። ከነሱ ቆሻሻ በተሰበሰቡ ቁጥር ወደ 500 ብር የሚደርስ ገቢ ያገኛሉ ማለት ነው። ከዚህም በተጨማሪ ቢጂአይ በስሩ 200 ሰዎች ለ200 ለሚደርሱ ሴቶች ያዘጋጁት 3 ሱቆች አዘጋጅተዋል። ሶስት ሱቆቹ ስማቸው ስንቅ ይባላል። የዚህ ምክንያት አንደኛው የቢጂአይ ኢትዮጵያ ፕሮዳክት ከአልኮል ነጻ የሆነ ፕሮዳክት በሱ ስም የተሰየመው። እነዚህ ሱቆች ምንድን ነው የዛ ያሉት ሴቶች ሸጠው ትርፋቸውን ከራሳቸው እንዲወስዱ እና አንድ ደግሞ መደብር አለ እዛው ሴቶቹ አንድ ላይ ሆነው እንዲሸጡ ራን እንዲያደርጉት ነው። ከዚህም በተጨማሪ በመጨረሻም እነዚህ ሴቶች መደበኛ 2000 ብር ደሞዝ አላቸው። ከ2000 ብሩ ተጨምሮ ደግሞ እዛ የሚያተርፉትን ብር ለራሳቸው ይወስዳሉ ማለት ነው። ብዙዎች እንደምናስታውሰው ፓርኩ የተሰራው የሸገርን የማስዋብ አካል ተደርጎ የተሰራ ነው እና ብዙ ነገሩ ሲባል እንደምንሰማው አዲስ አበባን ማስዋብ ከእንደገና ደግሞ የስራ እድል መፍጠር ለተለያዩ ሰዎች እና አዲስ አበባን በመጥፎ ገጽታ የሚታወቁባቸው የነበሩት እነዚህ በተለይ የሚፈሱ ወራጅ ውሃዎች ባሉበት አካባቢ ማጽዳት ጋር የተካተተ አንዱ ፕሮጀክት ነው እና ሌላኛው እንደ ዓላማ መንግስት ደጋግሞ የሚጠቅሰው እዛ አካባቢ ያሉ ሴቶችን በተለይ በእንጨትና ቅጠል ለቅመው ከእንጦጦ ወደ ተለያዩ አካባቢ የሚሸጡ እናቶችን ወደ ተሻለ ህይወት ማምጣት ነው። ምክንያቱም እዛ ሲሰሩ ሌሊት ነው የሚወጡት፣ ጅብ አለ፣ ብዙ ሴቶች ይደፈራሉ፣ እንጨት ተሸክመው ይወድቃሉ ከተራራው ላይ ሲወርዱ እና ብዙ ሴቶች ይሰበራሉ እና ብዙ አይነት አደጋ ያጋጠማቸው ነበረ እነዚህ እናቶችና እህቶች በተለይ እንጨት ይዘው በሚመጡበት ሰዓት እና የእነሱንም ህይወት እንደ አንድ ለመቀየር እና እዛ አካባቢ ስራ እየሰሩ እንዲኖሩ የማድረግም አንዱ አላማ ነው የዚህ ፕሮጀክት እና ፓርኩ ተገንብቶ እንዳለቀ ሴቶቹን ወደ ስራ ለማስገባት ሲታሰብ የአዲስ አበባ ሴቶችና ህጻናት ቢሮ ነበረ አሳይመንቱ ወይ ደግሞ ስራው የተሰጠው። እነዚህን እናቶች ለይቶ ማምጣት ነበር እና ቢሮው ያደረገው ነገር እድሜያቸው እስከ 29 ድረስ የሚገኙ ሴቶችን ነበረ። በመጀመሪያው ዙር ወደ 263 ሴቶች ሲለይ ለዚህ ስራ የመረጣቸው ሴቶች ከእድሜያቸው እስከ 29 ያሉ፣ ምክንያቱም ላልታሰበ ወይም ደግሞ ላልታቀደ እርግዝና ይጋለጣሉ። ይሄ ደግሞ የኢኮኖሚ ችግር ያጋጥም ስለነበረና ያንን ስለለየን ብለው እንደዚህ አይነት ሴቶችን ነበረ መጀመሪያ ዙር ላይ መርጠው እንዲሰሩ ያደረጓቸው። ብዙዎቹ ሴቶች ፓርኩን ያጸዳሉ። አካባቢው ላይ የሚጠቀሙ ሰዎች የሚጥሏቸው የተለያዩ ነገሮች አሉ። የፕላስቲክ የውሃ መያዣ ኮዳዎች አሉ፣ የማስቲካ ልጣጭ ምናምን የሚጣሉትን እነሱን መለቃቀም። ከደግና ደግሞ ፓርኩ እንክብካቤ ይፈልጋል። ሌሎች ወንዶችም አሉ ለዚህ ስራ የተመረጡ ወይ እየሰሩ ያሉ የሚያጸዱ ይሄ አትክልቶቹን የሚንከባከቡ እነሱን መስራት። ከእንደገና ደግሞ ፓርክ ውስጥ ያሉት የተለያዩ የአርት ጋለሪዎች አሉ፣ ሬስቶራንቶች አሉ፣ መዝናኛ ቦታዎች አሉ። እነሱ ውስጥም እንደ ጽዳት ያጸዳሉ። ከእንደገና ደግሞ ከእነሱ የሚወጣ ቆሻሻን መሰብሰብ ላይ ነው እንዲሰሩ የተደረገው። በሁለተኛ ዙር ደግሞ ተጨማሪ 200 ሴቶች እዛ አካባቢ በርከት ያሉ ሴቶች ይተዳደሩ እንደነበር ብዙዎቻችን እናስታውሳለን።
ከእንጨት በመልቀምና በሁለተኛ ዙር ተጨማሪ 200 ሴቶችን እንትን አድርጓል ሪክሩት አድርጓል ወይ ደግሞ መልመሏል የአዲስ አበባ ሴቶችና ህጻናት ቢሮ ከእንደገና ደግሞ የጉላሌ ክፍለ ከተማ ስር ስለሚገኝ የጉላሌ ክፍለ ከተማ የሴቶችና ህጻናት ቢሮም አብረው አንድ ላይ ሴቶችን መርጠው የጽዳት ላይ እንዲሰማሩ አድርገዋል። ከእንደገና ደግሞ ቢጂአይ በራሱ ቅድም ኤምራኬል ስታነሽ ለነበረው ፕሮጀክት ሴቶችን መርጦ አውጥቷል። ብዙ እናቶች እንደሚናገሩት ፕሮጀክቱ ረድቷቸዋል። ምክንያቱም በሌሊት መነሳት፣ የመደፈር አደጋ፣ የመውደቅ፣ እጅ መሰበር ብዙ አይነት ነገሮችን ቀንሶላቸዋል። ግን የተሻለ ህይወት ለመኖር አሁን እየኖርንበት ያለውን ህይወት መስዋዕትነት ውስጥ ከተናል። ምክንያቱም 2000 ብር በወር የምታገኝ እናት ኑሮዋ በ2000 ብር ላይ ነው የምታብቃቀው፣ ለልጆቿ ትምህርት ቤትም፣ ለምግብም፣ ለሁሉም ነገር። ስለዚህ ከ2000 ብር ተመልሶ ወደ 1000 ብር ደሞዝ ሲወርድ በጣም ማስተዳደር ይከብዳቸዋል። በተለይ ቤት የሚያግዛቸው የቤተሰብ አባል ወይ ባል ወይ ሌላ ሰው ከሌለ በጣም ኑሮ ከብዷቸዋል። ከዛ የከፋው ደግሞ ስራ ከተጀመረ ጀምሮ ደሞዝ ብዙዎቹ ደሞዝ አልተከፈላቸውም ነበር ለረጅም ወቅትና የመጀመሪያው ደሞዝ ክፍያ ከሁለት ሳምንታት በፊት 1400 ብር ሆኖ ግብር ተቆርጦበት ነበረ የደረሳቸው። ሌላ ትልቁ ቅሬታ ከእናቶች የሚነሳው ይሄ ነውና ይህንን እየተከታተለ የሚገኘው የአዲስ አበባ ሴቶችና ህጻናት ቢሮ ረስተናቸው ወይ እንዳይከፈላቸው ተደርጎ አይደለም ወይ በሌላ ችግር አይደለም ታክስ እንዳይደረጉ ወይ ደግሞ ግብር ሲቆረጥ በጣም እያነሰ ስለሚሄድ የእናቶቹ ወይ የሴቶቹ ገቢ ያንን ከግብር ነፃ የሚሆኑበትን መንገድ አብረን እየሰራን ነው እና እሱን እስከምንጨርስ ድረስ ነበር ያዘገየንባቸው። ከአሁን በኋላ የሚኖረውን በትንሹ ከአንድ ዓመት እስከ ሁለት ዓመት ግብር ሳይቆረጥ በዚህ ወይ ደግሞ ሙሉ ደሞዛቸውን እንዲያገኙ እናደርጋለን እያደረግን እየሰራን ስለሆነ ነው እያዘገየንባቸው የሚል ምላሽ ነው የሰጡት። ግን በቀላሉ ማሰብ ይቻላል። እዛ ቦታ ላይ የድሮ ስራቸውን ትተው አዲስ ስራ እየሰሩ ባነሰ ደሞዝ ለተከታታይ ወራት ደሞዝ ሳይከፈላቸው መስራት በጣም እንደ ትልቅ ምንድን ነው ስኬት የሚጠቀስ ፕሮጀክት ላይ እንደዚህ አይነት ደግሞ አስከፊ ነገሮች ወይ ደግሞ ብዙ ሰው ማያስተውላቸው መልካም መልካም ነገሮች ይታየውና ከኋላ ያሉ ችግሮችን ብዙ ያልታየበት አይነት ፕሮጀክት እንደሆነ በደንብ ያሳያል። በተለይ ከእናቶች ቅጥርና ስራ ጋር ያለው ሳይድ ኦፍ ስቶሪ በዚህ ጉዳይ ላይም ካነጋገርናቸው ባለሙያዎች ያስረዱን ነገር ተመሳሳይ ነው። በእርግጥ ፕሮጀክቱ ትልቅ ዓላማ ቢኖረውም ፕሮጀክቱን መረዳት መቻል አለበት የፕሮጀክቱ ተጠቃሚዎች እና እዚህ ላይ ትልቁ ክፍተት እሱን ነው የሚጠቅሱት። ከዛም ጎን ለጎን ደግሞ እንደ መነሻነት ራሱ በእርግጥ ከኢመደበኛ የሚባል የስራ ሁኔታ ወይም የስራ አሰራር ወደ መደበኛ ውስጥ መግባቱ የራሱ ጥቅም እንዳለ ሆኖ ወደዚህ በሚሸጋገርበት ጊዜ ራሱን የቻለ የፖሊሲና የሕግ ማዕቀፍ ሊኖረው ይገባል ነው የሚሉት። እዚህ ጋርም ስናየ ደግሞ እሱም የለም። እሱን ሊደግፍ ወይም ምቹ ሁኔታ ሊፈጥርለት የሚችል ማዕቀፍም የለውም። ይህንን ነገር ሜይ ቢ እንደ ማሻሻያ መጠቀም ወይም እንደ ነገሮችን ሊያቀልል ይችላል ብለው የሚያምኑት ምንድን ነው ቤኔፊሻሪዎቹ የሚባሉት ተጠቃሚዎቹ እነዚህ ሴቶች አሉ። ከዛ ደግሞ ፕሮጀክቱን ፋንድ የሚያደርጉት ወይም በብርም ሆነ በተለያዩ ቁሳቁሶች የሚደግፉት ሰዎች አንድ ላይ በመሆን የራሳቸው የሆነ ምንድነው ፕላን ወይም የሆነ ፕሮጀክት ራሳቸው መቅረጽ አለባቸው። ሴቶቹን በሚረዱበት መልኩ ጥቅሙ በደንብ ግልጽ በሆነ መልኩ የቱ ጋር እንደሚጠቀሙ የቱ ጋር ቻሌንጆች ወይም ተግዳሮቶች ሊኖሩ እንደሚችሉ በደንብ ዘርዝሮ የሚያስረዳ ሁለቱም ተግባብተው አብረው የሚራመዱበት መሆን አለበት ነው የሚሉት። ምክንያቱም አሁን ባሉበት ሁኔታ አዎ በህግ ማዕቀፍ በዚህ አሰራሮች ወይም በመደበኛ አሰራሮች ነገር የተለያዩ ጥቅሞች አሉት። ለምሳሌ አሁን የህግ ከለላ ሊያገኙ ይችላሉ። የሰራተኛ መብት እና የተለያዩ እነዚህ ነገሮችም አብረው የሚመጡ ነገሮች ናቸው። ግን እነዚህ ሴቶች ይህንን ማያውቁ ከሆነ መብቱን ያላወቀ ሰው ሄዶ ምንም ነገር ሊያደርግ አይችልም። ስለዛ እዚህ ላይም ትልቅ ስራ ይቀረዋል ይላሉ። በስተመጨረሻ መንሽን ወይም የጠቀሱልን ነገር ምንድን ነው እንደዚህ አይነት እድሎች ወይም በመደበኛ ስራ ውስጥ መግባት ስልጠና አለው የተለያዩ የሙያ ክህሎቶችን አብሮ ያመጣልና እነዚህ ሴቶች ቅድም ራሱ አንቺ ሜንሽን ስታደርጊ እንደነበረው ያነጋገርሻቸው የእነሱም እናቶች በእንጨት ለቀማ የሚተዳደሩ ሰዎች እንደነበሩ እየተረዳ ነው። እና እነዚህ የሙያ ክህሎቶችና ስልጠናዎችን ማግኘት
ሲወርድ ሲወረድ የመጣውን በጣም ከባድ የሆነ ኑሮ ነው ሲኖሩ የነበሩት። እሱን ለመስበርም ለማቆም የሚቀጥለው ትውልድ ደግሞ ሌላ ስራ ላይ ቀለል ያለና ጥሩ ስራ ላይ የተሻለ ስራ ላይ ሊያደርገው ይችላል ብለው ነው የሚያስቡት። ማህበሮቻችንን ደግሞ በምናነሳበት ጊዜ ማህበሮቹ ላይ ተወካይ ተብሎ ወይም የማህበር ፕሬዚደንትም ሆነ በማህበሩ በኩል ሆኖ የሚነጋገር ወይም የሚያወራ ሰው የማህበሩን አባላቶችን በደንብ መወከል መቻል አለበት ነው። ምክንያቱም ትንሻልም ካለም ሆነ እንደዛም ሆነ በደንብ ያለውን ነገር ላያንጸባርቅ ስለሚችል ብለው ነግረውናል።